የአምላክ እናት ንጽሕት ድንግል ልጆቼ ኑ ልባርካችሁ ብላ ትጣራለችና በዕለቱ ማንም ሰው እንዳይቀር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ በሐመረኖ ቅድስት ኪዳነ ምሕረትና በሳሊተ ምሕረት ቅድስት ማርያም ተደርጎ የነበረው የእመቤታችን የወላዲተ አምላክ የድንግል ማርያም ታላቁ መንፈሳዊ ጉባኤ ለእኛም ወደ ሰሜን አሜሪካ መጣል። በዕለቱ በሚኖረን ጉባኤ ሊቁ ናንፈረዝ ቅድመ ስዕላ እንዘንሁብ ጋዳ እጅ መንሻ እየሰጠናት በስዕሏ ፊት እናሸብሽብ እንዳለ የአሚናዳብ ሰረገላ ተብላ ተመስላለችና የቅድስት ድንግል ማርያምን የከበረ ስዕል በታላቅ ሰረገላ አጅበን እናስገባለን። በዲሲና ቨርጂኒያ ሜሪላንድ የምትኖሩ እንዲሁም በሌላ ስቴት የተዋህዶ ልጆች በዕለቱ የእመቤታችን የድንግል ማርያም ክብሯ ይነገራል። መብራት ይበራላታል። ዝማሬ ይዘመርላታል። አክብረናት በረከት እንድናገኝ ለበረከት ተጠርታችኋል። ሊቁ ሰላም ለስዕልኪ ሀፈ ማሄዌ በጼዴንያ ወግብፅ ዛውሃዘት በሂሳዌ ያለማበል በጼዴንያና በግብፅ ፈዋሽ ወዝን ላፈሰሰሽ ለስዕልሽ ሰላምታ ይገባል እንዳለ በዕለቱ ከፖርት ሳይድ ከቅድስተ ቅዱሳን ከድንግል ማርያም ስዕል ላይ የሚፈሰው ቅብ ቅዱስ ለመጡት ምእመናን ሁሉ በነፃ ይሰጣል። በደብራችን በደብረ ቁስቋም ቅድስት ማርያም ቅድስ ክርስቶስ ሰምረ ዶክተር ሮዳስ ከመቤታችን ከድንግል ማርያም ስዕል ላይ ከሚፈሰው ቅብ ቅዱስ ይዘውልን ስለመጡ ለምእመናን እንዲሁ በነፃ የምናድልና ምእመናንም ይህንን ቅዱስ የሆነ ቅብ ወስደው በረከት እንዲያገኙ ይደረጋል። እመቤታችን አማናዊ ብርሃን ወልደ እግዚአብሔር ኢየሱስ ክርስቶስን የወለደችልን መዓዛ ቅዱሳን ኢየሱስ ክርስቶስን ያስገኘችልን በመሆኑ በመብራትና በአበባ አጅበን ስዕሏን በደመቀ መልኩ እናስገባለን። በዕለቱ ከዋሽንግተን ዲሲ፣ ከሜሪላንድ፣ ከቨርጂኒያ፣ ከሌሎችም ስቴቶች የሚመጡ የእመቤታችን ወዳጆች ቅጽረ ቤተ ክርስቲያኑን ይሞሉታል። አድራሻ 6200 ኢንዲያን ራም ፓርክ አሌክዛንደሪያ ቨርጂኒያ፣ ዚፕ ኮድ 22312። ሰፊ የመኪና ማቆሚያ ፓርኪንግ ያለን ስለሆነ የተዋህዶ ልጆች በጋራ ተጠራርተን እመቤታችንን እንድናከብር ከድንግል ማርያም ክብር የተነሳ በረከት እንድናገኝ ለበረከት ተጠርታችኋል። ስልክ ቁጥር 571494301 ሰኔ 26 ጁላይ 3 ከሰዓት በኋላ እሁድ 4 PM ጀምሮ። የአምላክ እናት ንጽሕት ድንግል ልጆቼ ኑ ልባርካችሁ ብላ ትጣራለችና በዕለቱ ማንም ሰው እንዳይቀር።